ሰላም ሰላም በመላው ዓለም ለምትገኙ ለሀገራችን ልጆች በሙሉ እንዴት ናችሁ? ሰላም ናችሁ? እኛ ለኡል እግዚአብሔር የተመሰገነ ይሁን በጣም ደህና ነን። በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን በዚህ ቻናል የተለያዩ አዝናኝ ፕራንኮችን፣ ጭውውቶችን፣ መነባነቦችን፣ ግጥሞችን፣ ዜናዎችን፣ የተለያዩ አይነት ምግብ አሰራሮችን፣ ዲኮሬሽኖችንና የተለያዩ የጌጣጌጥ አሰራሮችን እንዲሁም አገርኛና ዓለም አቀፋዊ ትኩስ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን። ታዲያ ምን ይጠብቃሉ? ሰብስክራይብ በማድረግ የቻናላችን ቤተሰብ ይሁኑ። ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሷችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛለን። አሁን በቀጥታ ወደ ቪዲዮአችን እንሂድ። ተከታተሉን። መልካም ቆይታ። እንግዲህ ለዛሬ ዘንላችሁ የመጣ ነው ከሰሞኑ በኮሮና ቫይረስ ታማ የወጡ መረጃዎች ነበሩ። እህታችን ለምለም ወይም ደግሞ የተንቢ ማለት ነው እና ይሄ ነገር በጣም አወዛጋቢ ሆኗል በአሁን ሰዓት ማለት ነው። ሰዎች የተከፋፈሉበት ሁኔታ ግራ የተጋቡበት ሁኔታ አለና ስለዛ ነገር እስቲ እንዴት ነው የሚለውን ዝርዝር ያለ መረጃ ወድናንተ እናቀርባለን ማለት ነው። አው እንግዲህ ምናልባት በጣም ብዙ ሰው ያውሳምት ብዙ ተከታይ አላትና ብዙ ሰው መረጃውን እየሰማ ይመስለናል። በዛ ላይ በሶሻል ሚዲያ ላይ በጣም ብዙ ሰው ተቀባብሎታልና የተንቢ ወይንም ለምለም የምትባለው ልጅ እንግዲህ በጣም በኮሮና ቫይረስ በጣም በከፍተኛ ሁኔታ ታማ ኦክሲጅን ላይ እንደነበረች በራሷ የዩቲዩብ ቪዲዮ ቻናል ላይም ለቃ ነበርና ያ ሁኔታ ብዙ ሰዎችን እንግዲህ ውሸት ነው የሚያስብል መረጃም እየመጣ ነውና አወዛጋቢ ነው። እሷ ደግሞ እንግዲህ እንደታመመች በራሷ ዩቲዩብ ለቃለች፣ ኦክሲጅን ላይ ሆና ለቃለች። መጀመሪያ ኦክሲጅን ከመግባቷ በፊትም ደግሞ ላይቭ ላይ ገብታ በጣም በከፍተኛ ሁኔታ እንደታመመች ላይቭ ገብታ ነበረና ያ ሁኔታ እንግዲህ ኮሮና በሽታ ደግሞ ሁላችንም እንደምናውቀው በጣም ከባድና መጥፎ በሽታ ነው። እንግዲህ ሰዎች ውሸት ነው የሚሉ ሰዎች አሉ። ለምን እንዳሉ እንግዲህ ብዙ ሶሻል ሚዲያ ላይ እንዳየነውም እንዳነበብነው እንደሰማነውም ከሆነ የራሳቸው ምክንያት አላቸው። እንግዲህ እሷ ደግሞ እንደታመመች ተናግራለች። እኛ ደግሞ በራሳችን እንግዲህ ያየነውን መረጃ ይዘን ሰፋ አድርገን ነው የመጣነው አይደለም ሰልፍዬ? አዎ ትክክል ነህ አዬ። እንግዲህ አሁን ለምለም ቪዲዮን የለቀቀችው ራሷ ናት። ታመል ያለችው ራሷ ናት። እንዲሁም የተወሰኑ ጓደኞቿ እያለቀሱም ቪዲዮ ይሰሩ አሉ። ብቻ ብዙ ቪዲዮዎች ተሰርተው ወጥተዋል እና ከዛ በኋላ ደግሞ እሷ ከምታደርጋቸው እንቅስቃሴዎች ሊሆን ይችላል ብቻ ብዙ ሰዎች ግራ የተጋቡበት ሁኔታ እንዳለ እናቃለን። አሁን እንግዲህ ያው ጠቅለል ያለውን ሀሳብ ነው እኛ የምናቀርበው ማለት ነው። አዎ በትክክል። እኔ ምናልባት እንግዲህ ብዙ ጊዜ ጓደኞቿ በተለይ እንደዚህ በጣም ጓደኛ ነኝ ብላ የሆነች ልጅ አለች እና እሷ የለቀቀችው ቪዲዮ እኔንም እንደ አንድ ግለሰብ በጣም አበሳጭቶኝ ነበረ እና ጓደኛዋ በጣም በሚያናድድ ሁኔታ በጣም እያለቀሰች ለቅሷ በእርግጥ የሆነ ውሸት እንዳለበት የሚያሳይ ነገር አለው እና ተለየችኝ እያለች ምናምን ስታለቅስ ነበር። አንድ ሰው ታመመ ማለት ሞት አይደለም፣ ልክ በሞት እንደተለያት አድርጋ ነው እንትን ስትል የነበረው። እዛ ላይ እኔ በጣም አበሳጭቶኛል። አንድ ሰው ሲታመም በተለይ ቅርብ ጓደኛ ከሆነ ለማጠንከር ከጎን ሆኖ ምንም አይደለም ብሎ ማበረታታትን እንጂ ቀድሞ የሆነ ሰውን በመንፈስ ወይም በሞራል እንዲሞት እንደ እንትን መሆን አግባብ ነው ብዬ አላስብም እና እዛ ላይ ያደረገችው ነገር በሙሉ አልተመቸኝም ነበር እና ጓደኛ በጣም አበሳጭቶኛል እና ለምን እንደዛ እንደሰራች ለምን እንደዛ አድርጋ እንደለቀቀች ራሱ ለእኔ ጥያቄ እስኪሆንብኝ ድረስ ትንሽ በጣም እንትን ነበር ሰልፍዬ። አዎ ትክክል ነህ አዬ። በእርግጥ አሁን ያቺ ልጅ ቪዲዮ ስትሰራ አዶኖ እሷ ለመታወቅ ብላ ሊሆን ይችላል ያንን ቪዲዮ የለቀቀችው። ግን እዚህ ጋር ከምትለቀው ቪዲዮ በላይ ብዙ ሰዎች በዛ መሀል የሚጎዱ ሰዎች ሊኖሩ ይችላሉ። እዛ ጋር ታመመችም የተባለችዋ ልጅ ሞራሏን
ትገላታለች። ቀድማ አንድ ሰው ታሞ ከመሞቱ በላይ ሳይኮሎጂካሊ ምንገለው ከሆነ በጣም ከባድ ነው እና ያ ቪዲዮ በጣም ይደብራል። በቃ ከእሷ የሚጠበቅ አይደለም። ስፔሻሊ ደግሞ እንደዚህ የሚቀራረቡ ከሆነ ጓደኛዋ ትክክለኛ ጓደኛዋ ከሆነች በዛ መልኩ ቪዲዮ መስራቱ ተገቢ ነው የሚለው ለሁሉም ሰው አጠያያቂ ነው የሚሆነው። ግን እውቅናም ከሆነ የፈለገችው እውቅናን በተለያየ መልኩ በተግባር ማምጣት ይቻላል፣ በስራ ማምጣት ይቻላል እና በዛ መልኩ ብትታወቅ የተሻለ ነው ብዬ ነው የማስበው። ያ ቪዲዮ በቃ በጣም ያስጠላል። ከኛ የሚጠበቅ አይደለም፣ ከሀበሻዎች ማለት ነው። ሰው ማን ይህን ያህል ብዙ ሰው ይታመማል ግን ይድናል። ግን እሷ ምንድን ነው ተለየችኝ፣ በቃ በትክክለኛ መርዶ ነጋሪ ሆና ነው ያንን ቪዲዮ የሰራችው ማለት ነው። እና ያንን ቪዲዮ ባናየው የተሻለ ነው ብዬ ነው የምማስበው። በዛ ላይ የማስመሰል ለቅሶ ነው ስታለቅስም የነበረው። እና ያ ቪዲዮ በጣም እኔም አልተዋጠልኝም አዬ። አዎ እንግዲህ እንደ አጠቃላይ የለምለም የኮሮና በሽታ ጉዳይ ብዙ ሰዎችን አወዛግቧል። አንደኛ ያወዛገበበት ምክንያት ደግሞ እንግዲህ ለምለም ራሷ ታምሜያለሁ ብላለች። ከአራት ቀን በፊት አካባቢ ላይቭ ላይ ገብታ በኮሮና በሽታ እንድትያዘች ተናግራ፣ ከሁለት ቀን በፊት አካባቢ ደግሞ እንግዲህ በኦክሲጅን ሆና ራሷ ኦክሲጅን ላይ ሆና ነው እንግዲህ ራሷ ነች ቪዲዮቹን የለቀቀቻቸው። ነገር ግን ከዛ ጋር ተያይዞ ደግሞ በቃ በተለያዩ ሰዓቶች ዲፈረንስ በየቀኑ ዩቲዩቧ ላይ እየገባች ኮሚኒቲዋ ላይ መልእክት ትጽፍ ነበር፣ የተለያዩ መልእክቶች ታስተላልፍ ነበር ለተከታዮቿ። ያ ነገር ምናልባት ብዙ ተከታይዋን እንዲጠራጠር እና የሆነ ብዥታ እንዲፈጥር አድርጓል። ምክንያቱም ኮሮና በሽታ ምናልባት ኦክሲጅን ውስጥ ባትገባ፣ ኦክሲጅን ውስጥ ካልሆነች እነዚህ ነገሮች ማድረግ ትችላለች። ኮሚኒቲዋ ላይም ሆነ ወይም ቪዲዮ ምናልባት ቪዲዮ ለመስራትም በጣም ካልጸናባት ያስችላታል ብዬ አስባለሁ። ከዛ ውጭ ግን በኦክሲጅን ያለ ሰው በተለያየ በአንድ ቀን ውስጥ ሁለት ጊዜ ሶስት ጊዜ መልእክት በኮሚኒቲ ላይ ማስተላለፍ ኦክሲጅን ውስጥ ሆኖ ትንሽ ከባድ ነው ለማመን፣ ለብዙ ተከታይ ለማመን ትንሽ አስቸጋሪ ነው። ምክንያቱም ኦክሲጅን ውስጥ ነበረች፣ እያጣጠረች ነው ቪዲዮ የለቀቀችው። በጣም ታማ ግን በዛ በቅርብ ሰዓታት ዲፈረንስ ውስጥ በሚቀጥለው ቀን ደግሞ ተሽሏት ወደ ቤቷ እንደተመለሰች ተናግራለች። ከዛ ደግሞ በተከታታይ የምታስተላልፋቸው መልእክቶች ሰዎችን ውሸት ነው ብለው እንዲጠራጠሩና የታመመችው ነገር ለመታየት ለመታወቅ ወይንም ራሷን እውቅና ለማግኘት እንጂ የእውነት ታማ አይደለም ብሎ ሰው እንዲያስብ አድርጓል። ሰልፍዬ አይደለም? አዎ ትክክል ነህ አዬ። እሷ የሰራችው ነገር ትንሽ ለሁሉም ሰው የሚከብድ ነገር ነው የሆነበት ማለት ነው። አንደኛ ነገር ራሷ ኦክሲጅን ውስጥ ሆና የለቀቀችው ቪዲዮ እያጣጣርኩ ነው ብላ ራሷ ናት ያንን ቪዲዮ የፖሰተችው ማለት ነው። እና እንደዛ ያንን ቪዲዮ ስትሰራ አንደኛ ሰው አጠገቧ ሆኖ ያን ቪዲዮ ለመቅረጽ እንዴት እንደቻለች አናቅም። ምክንያቱም ኮሮና በሽታ እንደምናውቀው ብዙ ሰው ብቻውን የሚያሳልፈው ስለሆነ ማለት ነው። ሁለተኛ ነገር ደግሞ እኔ የምለው ታማ የበሽታውን መጠን እሷ በምትገልጸው መጠን አይደለም ማለት ይቻላል የታመመችው ማለት ነው። ለምን ብዙ ሰዎች ታመው በጣም በከፍተኛ ሁኔታ ጭንቀት ላይ እንደነበሩ ነው ስለዚህ በሽታ የሚያስተላልፉት። እና እንግዲህ የታመሙት ሰዎች ናቸው በከፊል ይህን ነገር ሊያብራሩልን የሚችሉት። እኛ አሁን ከውጭ ሆነን እንደዚህ ብለን ማብራራት አንችልም። እና ትንሽ ወይ ስለ በሽታው እሷ ላይ የነበረው ሪያክሽን በጣም ከፍ አድርጋ ከሆነ የነገረችው ያንን ነገር ትንሽ ለተከታዩዋ ቫሊዩን ከፍ አድርጋ ባትናገር የተሻለ ነበረ ብዬ ለማለት ነው እኔ የምፈልገው። በመቀጠል ደግሞ ሰው ለምን ተወዛገበ? ሰው የመወዛገቡ ነገር እንደኔ ትክክል ነው ብዬ ባይነኛ ዬ ምክንያቱም በቃ እሷ እዛ ጋር እየሰራችው ያለችው ነገርና ያላት ስሜት በጣም ተቃራኒ ስለሆነበት እንዲሁም ደግሞ ጓደኛዋ እንደዛ ብላ የሰራችው ቪዲዮም ለሰው ትልቅ ጥያቄ ነው የሆነበት። በመቀጠል ደግሞ አሁን ሆስፒታል አሁን ቤት እያለች እየፖሰተቻቸው ያሉት ነገሮች በራሳቸው ከዚህኛው ከኮሮና በሽታ ትንሽ ወጣ ያለ ነገር ነው። እንደፈለግን
አንዴ ወደ ቤት አንዴ ወደ ሆስፒታል የምንልበት አይደለም። አድሚት ከተደረገ አንድ ሰው የተወሰነ ጊዜ እዛ ሆስፒታል የሚቆይበት ሁኔታ ነው ያለው። በመቀጠል ደግሞ አንድ ሩም ውስጥ ለብቻው የሚቆይበት ሁኔታ ነው ያለው ማለት ነው። እና ያን ነገር በአግባቡ እየተጠቀመች ወይም ደግሞ እያደረገች እንዳይደለ ስለሚያሳይ ከዚያን ግል ሰዎች ቢወዛገቡ ምንም ጥያቄ የለውም። ግን እኛ አሁን ልንል የምንችለው አልታመመችም ታመመች የሚለው መታመሟን ከራሱ አንደበት ሰው ከራሱ በላይ ምስክር የለም። ግን የሰጠችው የበሽታውን መጠን በእሷ ላይ ያለውን ሪአክሽን ትንሽ ሰውን ግራ አጋብተዋለች። እና ከዚያ አንግል ነው እኔ ግራ መጋባቱን ማየዋይ። አዎ እኔ ምንድን ነው መሰለሽ ትንሽ የከበደኝ ኦክሲጅን ላይ ያለ ሰው አንቺ እንዳልሽው ቪዲዮ እየቀረጹ ለመልቀቅ እና ገና በዛው ልዩነት ውስጥ ደግሞ ኮሚኒቲዋ ላይ ገብታም የሰውን ማን ከጎኔ እንዳለ እንደሌለ ያወቅኩበት ጓደኞቼን ከኔ ጋር አብሮ ያሉ ሰዎችን ያወቅኩበት በሽታ ነው ብላ በዛው ቀን ውስጥ ኮሚኒቲዋ ላይም ጽፋለች። እና ኦክሲጅን ላይ ያለ ሰው እንደዚህ ነገር ማድረግ ይችላሉ የሚለው ከባድ ነው። ለብዙ ሰው ኦክሲጅን ውስጥ እስካለች ድረስ በጣም ከባድ ነው። መተንፈስ አቅቷል። ኦክሲጅን ውስጥ ስትገቢ በቃ አተነፋፈስሽ ሁሉ ነገርሽ እንትን ብሎ ስለሆነ እነዚህ ነገሮችን ለማድረግ ያ ነገር ትንሽ አጠያያቂ ነው። ከዛ ሲቀጥል ደግሞ እኔ ትንሽ ያበሳጨኝ ነገር የእውነት ታማ ኦክሲጅን ውስጥ ሆናም ከሆነ ራሱ ቪዲዮ መልቀቋ ራሱ ትንሽ ትክክል ነው ብዬ አላምንበትም። ቤተሰብ አለ፣ ወላጅ አባት ሊሆን እናት ሊሆኑ ይችላሉ፣ እህት ወንድም፣ የአካባቢ ሰውም ሊሆን ይችላል። እንደዚህ አይነት ነገሮች ሲለቀቅ እውነት ከሆነ ሊደነግጥ ይችላል፣ ሊጎዳ ይችላል። እና እንደዚህ አይነት ነገሮችን ስናደርግም ለራሳችንን ፍላጎት ብቻ ሳይሆን ለሌላውም ለወንድም፣ ለእህት፣ ለአካባቢ ሰው ራሱ ሳይቀር ለጓደኛም ጭምር ማሰብ አለብን ብዬ አስባለሁ። እና ምናልባት ቀድማ ነግራቸው ከነበር አላቅም ለቤተሰቦቿ እንደዚህ ኦክሲጅን ውስጥ ሆና በዩቲዩብ ወይም በቪዲዮ መልቀቋ አግባብ ነው ብዬ አላስብም። ብዙ ሰዎችን ሊያስደነግጥ ይችላል። እና እንደዚህ አይነት ነገሮችን ስንሰራ ከጀርባ ያሉ ሰዎችን ብናገናዝብና ብናስብ ጥሩ ነው የሚል አስተያየት አለኝ። አንቺ እንዳልሽው በኮሮና በሽታ ታማ ሊሆን ይችላል። የህመሙ ጥንካሬ ግን እስከየት ድረስ ነው የሚለው እስካሁን ለእኔም ጥያቄ ነው። እውነት ኦክሲጅን ውስጥ ነበረችው የሚለውም ጥያቄ ነው የሆነብኝ። ምክንያቱም ኦክሲጅን ውስጥ የገባ ሰው እንደዚህ አይነት ነገሮችን ለማድረግ ትንሽ አስቸጋሪ ስለሆነ ታማለች አልታመመችም የሚለውን ያው እሷ እንግዲህ ታመም ያለው ብላ እስከተናገረች ድረስ አልታመምሽም ብለን እሷን አልታመምሽም ብለን መከራከር አንችልም። ታመም ያለው ብላለች። ነገር ግን ያደረገቻቸው ነገሮች ብዙ ሰውን አወዛግቧል። መወዛገባቸው ደግሞ ትክክል አይደለም ማለት አልችልም። ምክንያቱም ስታደርገው የነበረው ነገር በሙሉ ሁላችንንም ያወዛገበ ነገር ስለሆነ እንግዲህ እኔ የግሌ አስተያየት አልታመመችም ታማለችም ማለት አልችልም። ነገር ግን የሰራቻቸው ነገሮች ብዙ ሰውን ውሸቷን ነው እንዲል ያደረገ ነው ወደሚለው እኔም አድልቻለሁ። በተለይ ቪዲዮ ስትለቅ ደግሞ እንደዚህ ከጀርባ ያሉ ወላጅ ዘመዶችን፣ ወንድሞች፣ እህቶችን ማሰብ አግባብ ነው የሚል ሀሳብ አለኝ። ሰልፍዬ፣ አዎ ትክክል ነህ። አዬ ማለት አሁን እዚህ ጋር ማለት ነው ሰው ያለ በህይወታችን በሰው ልጅ ዑደት ላይ ያለ ነገር ነው። ሰው ልጅ ይታመማል፣ ይድናል፣ ሁሉም ነገር አለ። ግን ሁሉንም ነገር ወደ ሚዲያ እናወጣዋለን ለማለት ከባድ ነው። አንዳንዴ በራሳችን በውስጣችን የምናደርጋቸው ነገሮች አሉና አሁን ህዝብን ለማወዛገብ የበቃችበት ዋነኛው ምክንያት ያ ነው። የተወሰነ ጊዜ ታማም ከሆነ የሚረዳት ሰው ካለ የሚረዳት ሰው ጋር በውስጥ መገናኘት ይቻላል፣ መጻጻፍ ይቻላል፣ እንዲደርሱላት ማድረግ ትችላለች። እና ይህን ነገር ሲጀምር ወደ ሚዲያ ማውጣት ነበረባት የሚለው ከባድ ነው። ስፔሻሊ ደግሞ ኦክሲጅን ላይ ተቀርጾ የቀረበው ቪዲዮ ለማንም ጠቃሚ ነው ብዬ አላስብም። ምክንያቱም ሀሳብ ነው፣ በቃ ትርፉ ለቤተሰብ ሀሳብ ነው፣ ለሌሎችም ለሚዲያዎች ሌላ እንትን ነው የሚፈጥረው። እና እንደዛ ባታደርግ እየተሻለ ነው ነው የምለው። እንደገና ደግሞ ታማ ከነበር ካለችም እንደዚህ አይነት ነገሮችን ከመልቀቅ ይልቅ በቃ ታምም ያለው
ደና ነኝ ብላ ነው ራሷን በራሷ መቻል ያለባት እንጂ እንደዚህ ጥሩ ያልሆኑ ቪዲዮዎችን ሁላችንም ባንለቅ የተሻለ ነው ብዬ ለማለት እወዳለሁ። እንግዲህ ከታመመች እንግዲህ እግዚአብሔር ይማርሽ። የሰው ልጅ ይታመማል ይድናል። ህመምንም እንደ ሞት አንቁጠር። ሰው ሲታመም ከቻለን እንድረስለት ካልቻለን ደግሞ ሳይኮሎጂካሊ ትሪት ልናደርገው ነው የሚገባው። ስፔሻሊ ደግሞ እንደዚህ በጣም አካብደን ቪዲዮ የሰራን ሰዎች ማለት ነው። ለሌላው ለሶስተኛው አካል ጥሩ አይሆንም አይደለም ለኖርማል ታማሚው። እና ይህንን ታሳቢ ብናደርግ የተሻለ ነው ብዬ እላለሁ። እንግዲህ የታመመነውንም እግዚአብሔር ይማረው። ሌሎቻችንም ብዙም በቃ ባንወዛገብ ጥሩ ነው ብዬ ለማለት ወዳለው። ያለውን እሷ ያለችውን እንስማት፣ እሱን ትክክለኛ ብለን ብንወስድ የተሻለ ነው ብዬ ነው እንግዲህ ማስበዋዬ። አዎ እኛ እንግዲህ እኔ እንዳጠቃላይ ብቻ ብዙ የሚያወዛግቡ ነገሮች አሉ። ዞሮ ዞሮ ቅድም እንዳልነው እሷ ታምም ያለው እስካለች ድረስ እግዚአብሔር ይማራት። ሌላ የምንለው ነገር የለም። ነገር ግን እንደዚህ አይነት ነገሮችን ስንሰራ ብዙ ነገሮችን ከጀርባው የሚመጣውን ነገርም ማሰብ አለብን የሚል አጠቃላይ መልእክት አለኝ ሰልፍዬ። አዎ ትክክል ነህ። እንግዲህ የታመሙትንም እግዚአብሔር ይማርልን። ፕራንክ ከሆነ ደግሞ ፕራንክ ያደርግልን ለማለት ወዳለሁ። እውነት ነው። በስተመጨረሻ የምንለው እንግዲህ ይህንኑ ነው። እንግዲህ ቤተሰቦቻችን ለዛሬ ይዘንላችሁ የመጣ ነው ይህንን ይመስል ነበረ። ቪዲዮችንን ከወደዳችሁት ላይክ፣ ሼር እንዲሁም ለቻናላችን አዲስ የሆናችሁ ሰብስክራይብ በማድረግ ዘወትር የምንለቃቸው እውነተኛና ትክክለኛ መረጃዎች ወደ እናንተ ይደርሱ ዘንድ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን። ስለተከታተላችሁን ከልብ እናመሰግናለን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። እንወዳችኋለን፣ እናከብራችኋለን። ባይ ባይ።